እሺ ቤተልሔም ማሙጊ ይባላለሁ። የድሬዳዋ ልጅ ነኝ። ከድሬዳዋ ነው የመጣሁት። እሺ የተወለድኩት ሳቢያን 1993 ከናቴ ከዘነበች ማነብራንና ከማሙዬ ይገዙ ነው። ግን ያሳደገችኝ ቅምጥል አርክት ያሳደገችኝ አያታለች። አያት በላት በቃ አክስቴ ነች። እና በሁለት እናት እጅ ነው ያደግኩት። እና የምቾት ዞን የነበረች አክስቴ ትምህርት ስደርስ ብሩህ ተስፋ አጸደ ህጻናት ትምህርት ቤት ገባሁኝ። እና ከንክሰሪ ጀምሮ እስከ አንደኛ ክፍል እዛ ተማርኩኝ። ከዛ አንደኛ ክፍል በኋላ እስከ ስምንተኛ ክፍል ሳቢያን ተማርኩኝ። ሳቢያን አንደኛ ደረጃ ትምህርት ቤት፣ ሁለተኛ ደረጃ ትምህርት ቤትም ሳቢያን የተማርኩት። ከዛ ኢትዮጣሊያን ቴክኒክና ሙያ ኮሌጅ ገባሁኝ እና በዲፕሎም በሜካትሮኒክስ ተመረኩኝ። አርት ውስጥ የገባሁትኝ በ2008 ኤሌመንተሪ ተማሪ እያለሁ ነበር። አቢሲኒያ የቲያትር ቡድን ድሬዳዋ ውስጥ ነበረ፣ ሳቢያን ወጣት ማዕከል። እዛ ነበር የጀመርኩትኝ። እዛ ነበር እንቅስቃሴ እስካሁን እስከዚህ እስክመጣበት ድረስ ባለው ታይም ላይ እዛ ነበረ እንቅስቃሴ ማድረግ የነበረው። ትንሽ ያለኝን ሂንት ጥበብ ላይ ከዛ ነው ያገኘሁትኝ። እና እዛ ነበረ በደንብ እንቅስቃሴ እንሰራለን፣ ቲያትሮችን እናዘጋጃለን ድሬዳዋ ላይ ምናምን። ድሬዳዋ ላይ አሪፍ የሚባል ክበብ ነው እና እዛ በደንብ እንቅስቃሴ ነበረኝ። በደንብ ስታሳትፎ አደረግ ነበር። ድሬዳዋ ላይ ትንሽ ይከብዳል መሰለኝ፣ ማለት ተቀባይነት የለውም፣ ብዙ አርት ተቀባይነት የለውም። ትንሽ ከበድ ይል ነበረ። ግን አሪፍ ቲሞች ነበሩኝ፣ ማለት አሪፍ ቲም ነበረ የምሰራበት ቲም። ማለት ከምንም ማለት ምንም ማውቀው ነገር አልነበረም። ቤቲ ፊልም ትወዳለች ህፃን እያለች በጣም ማለት ቅዳሜና ሰኞ ማክሰኞ ምናምን ይወጣ ነበር መሰለኝ አዲስ አማርኛ ሙቪዎች ምናምን የሚለቀቁበት ታይም ነበርና በካሴት 5 ብር እሱ የምትከራጊልኝ ከሆነ ምንም ነገር ነበር ማረግልክ። ከዛ ነው የጀመረው። በጣም ተከታተላለሁ፣ ምንም ፊልም አያመልጠኝም ምናምን። ከዛ ይጀምራል። ከዛ ስምንተኛ ክፍል እያለሁ ደግሞ ስገባ፣ ከዛ ደግሞ በደንብ አብዴት አረኩትኝ፣ ማለት ተለማመድኩኝ ምናምን። ጋይድ የሚያረጉ ልጆች ነበሩ፣ በደንብ አርግተው ሳሩን። ትንሽ ያለኝን ሂንት ያገኘሁትኝ እዛ ነው በደንብ። እና አሪፍ ነበረ። ትንሽ ከበድም ቢል የሆነ ቲያትር ስታዘጋጅ ብዙም ሰው ላይ ይገኝልክ ይችላል ምናምን። የሚኖረው ራሱ እዛው አርት ላይ ያለ ሌሎች ክበብ ልጆች ምናምን ምናምን ካልሆነ በስተቀር እንደዚህ የከተማው ህዝብ ቤተሰብክ ምናምን ካልሆነ ብዙ አይገኝልህም ነው። ከሱ ውጪ ደስ ይል ነበር። ያው እኛም ፍቅሩ ስለነበረ ገንዘብ ሰው ባይገኝ ቢገኝ ምንም ምንናል እንትን አይለንም። ግን ጥሩ እንቀሳቀስ ነበር። የባልና ቱሪዝሞችም ውድድሮች ምናምን እንሳተፋለን። እሱም ላይ አሪፍ ውጤት እናመጣ ነበር። አንደኛ ምናምን ደረጃ ውስጥ በጣም የምንገባ ቲሞች ነበር እና በዛ ነው በደንብ የጀመርኩት እንቅስቃሴ። እንደዛ ነበር። ቤቲና ቤተሰቦች አናርት ያን ያህል ጫና የለውም። ግን መጀመሪያ ስጀምር አካባቢ የጀመርኩበት ሞመንት ምን መሰለክ፣ ጓደኛዬ ስምንተኛ ክፍል እያለን ቤስት ፍሬንዴ ትሰራ ነበረ አቢሲኒያ ውስጥ ማለት ነው። እና የሆነ ቲያትር አዘጋጅተው የመጀመሪያ ቲያትራቸውን አዘጋጅተው ትኬት ገዛዋትኝ እና እስከ 2 ሰዓት ማምሸት ምናምን የዛን ታይም ላይ ሀርድ ነበር ቤት ውስጥ። እና ለወንድሜ ማብሬ ገዝቼ ከእናቴ ተቀብዬ ምናምን ከወንድሜ ጋር አብረን ሄደን ከታላቅ ወንድሜ ጋር እና ፊልም እንደምወድ ስለሚያውቅ በጣም ነው የምፈራው ወንድሜ። ማለት ቤት ውስጥ እንደ አባት የሚጠብቀኝም ከክፉ ነገር የሚጠብቀኝም በቃ እንደ አባት መከታም የሆነኝ ወንድም ነው እና በጣም ነው የምፈራውም በጣም ነው የማከብረውም። እና እንደ አባት እንደ ወንድምም እንደ አባትም የሆነ ወንድም አለኝ እና ከዛ አንጻር እሱም በጣም እፈራዋለሁ። ማምሸት ምናምን አይቻልም ነበር እና አብረን ሄድን። እንደ ቀልድ ዳልጦት ስንመለስ ወደ ቤት ለምን አትጀምሪ ምናምን አለኝ በአንድ አፍ። በቃ ምንም አላስፈቀድኩትም። ሰኞ ቀን እሁድ ቀን ነበር ቲያትሩን ያየ ነው። ሰኞ ቀን ማታ 12 ሰዓት ላይ ቤት የለውም። ከዛ ስመጣ 2 ሰዓት ላይ ብላኝ የለ በቃ አልኩት ማለት። ከዛ ተጀመረ፣ በዛ ነው የተጀመረ። እና ከዛ በኋላ ግን በጣም አፕሪሼት ያደረገኝ ነበር። እሱም ቤት የሆነ እንደዚህ በመያዙ ምክንያት ትንሽ ያመለጡት ነገሮች እሱ ነገር እኔ ላይ እንዲደገም አይፈልግም ነበር። በጣም አሁንም ድረስ አፕሪሼት የሚያደርገኝ እሱ ነው። በጣም ይደግፈኛል፣
ያይልኛል ስራዎችን ይመጣልኛል እናም እናቴ እንደዛው ነች ማለት በጣም ይሁን የመጀመሪያው ሞመንት ይከብድ ነበር እንጂ ከዛ በኋላ በጣም ይደግፉኝ ነበርና በዚህ አጋጣሚ በጣም አመሰግናለሁ እንደምንም እናቴንም ይሁን አገኘሁበት ሞመንት ቲቪ ላይ ነው ያየሁት አርት ቲቪ ላይ የዛ ሞመንት ላይ እንትን ሌላም የሆነ ውድድር ነበር እና እሱን ውድድር ገንዘብ ከፍዬ ምናምን ተመዝግቤያለሁ በቃ ቤተሰብ ተናግሬ ምናምን ተመዝግቤ ነበር እና አርት ቲቪ ላይ ዮፕን አየሁት ማሂን ሚሹን ምናምን በቃ እና መወዳቸውን ማከብራቸውን አይነት ሰዎች ከዛ በቃ ደውዬ ተመዘገብኩኝ ያኛው አለ ተመዝግቤያለሁ ኦልሬዲ ግን በቃ የፈለኩት ይሄን ሆነ ማለት ነውና ተመዘገብኩኝ ከዛ እኩል ቴም ላይ ጠሩ መወሰን ነበረብኝ በአንድ ሳምንት ልዩነት የተጠራ ነው ከድሬዳዋ ነው መጣው መወሰን ነበረብኝ ቤትም ወንድሜን ምናምን አማከርኩኝ ከራሴ ጋርም ስማከር ማለት ይሄኛው ቲም ለኔ ፍላጎት ያለው መድረስ እንፈልግበት ከዚህ የተሻለ ነገር ማድረስ ፈልጋለሁና ለዛ ይረዳኛል ብዬ አሰብኩትኝ ከሁለቱ ኮምፔር አድርጌ መምረጥ ነበረብኝ ማለት አማራጭ የሌለው ምርጫ ነው የማልዳ ኮከቦችን በጣም እከታተል ነበርና ማሂን በጣም ነበር የምወዳት ሚሹን በጣም ወዳት ነበርና አማራጭ የሌለው ምርጫ በቃ ወሰንኩኝና ዮፕን መጣሁኝ ማለት አርት ቲቪ ላይ ነው ያየሁት ዮፕን መጀመሪያ ላይ ማስተዋቂያ ላይ ሳየው ተወዳዳሪዎችም ማስተዋቂያ ላይ ያሉትም በጣም ያስፈሩ ነበር እና ሀሪፍን ትግል እንደሚጠብቀኝ አውቀው ነበር እና ስመጣም ደግሞ ሀሪፍ ልጆች አሉ ማለት የመጀመሪያ ቀን ያ ምን ወዳደርበት ቀን ከኋላ ሁኚ ድምጻቸው ራሱ ያስፈራ ነበር እሱ አለ ከዛ ደግሞ የማልዳ ኮከቦች ላይ ማሂን ይሳልኳት መንገድ አላ ይሄ አግሬሲቭነቷ ምናምን እሱን ፈረቸው ነበር ምናምን እና ስመጣ ግን በቃ በጣም አፕሪሼት ያደረገችኝ ግን እሷ ነበረች በጣም ፍርሃት ነበረኝ ከሰራውት እንደሰራውቲን ከሰራውቲ ሀሪፍ እንደሚሆን አቃለው ግን ደሞ ፍርሃት አለ ያው ውድድር ነው ሁሉም ፍርሃት አለ በቃ መደረክ ላይ ልትወጣ ስትል የሆነ ውርርም ያደረገክ ፍርሃት አለ እሱን ፍርሃት እንደምንም ከሱ ጋር ታግዬ መጀመሪያውን ዙር ስራ ፐርፎርማንስ አረኩኝ ማለት ነው አስተያየቱ ደስ ይል ነበር በጣም ወይ ደስ ይል ነበር በጣም ማለት አልጠበኩም ኡፍ አሪፍ ነበር በጣም አዎ ፐርፎርማንሱ ማለት በደንብ ትራጀዲ ታች የሆነ ነገር ስለነበር አሪፍ ከሰራከው ማልቀስ በቃ ደስ አለኝ በጣም ማለት ሰርቻለሁ ማለት ነው ያ ስሜት ከተጋባባቸው ፍራቱ እሱ ጋር ነው መሰለኝ የሚመጣው አንተ ጋር ያለውን ስሜት ማጋባት እችላለሁ የሚል ፍርሃት ነው ውስጥክም የሚኖረውና ፈርቼ ነበር እሱን ነበር ማለት አጋብቼ ያንን ስሜት አመጣዋለሁ ወይ የሚለው ነገር ከዛ ሳይው እኔ ደነገጥኩኝ በቃ አላቅም ዝም ብዬ ነበር ካየኝም አላቅም ካያችሁትም ተመልካችሁትም ምን በቃ ዝም ብዬ ነበር ሰማ ደንዝጄ ነበር ስታፍና በጣም ደስ ይል ነበር በቃ አለኝም ደስ ይል ነበር በጣም አንድ እንዴት ሰጡኝ ኮመንቶችም ነበሩ እነሱን ለማስተካከል ደሞ በሁለተኛው ዙር ማስተካከላቸውም ነገሮች ነበሩ ከዛ ባለፈ ደሞ በጣም ደስ ይል ነበር ይኖ ለጣላው ኔቶ ጋር መጣል እንዳለብኝ ስለምታቂ ለዛ አላዘጋጀሽ ልክሱን ስታመጪ አንቺ መድረክ ላይም ሆነ ፊልም ላይ ወጥተሽ አንቺና ለማየት አይጭ ግዴታ ማት አሪፍ አክተር ለመሆን ማልቀስ አይጠበቅብሽ ወይም መጮህ አይጠበቅብሽ አንቺ ጎበዝ ነሽ አንቺ አሸናፊ ነሽ ይሄ እንዳያጠፋሽ ባለዳነሽ እሱን የገራሹ ሰዓት ላይ አቤት የሆኑ ሞመንቶች ላይ በቴክስቱ መደነስ ያብረኛል እኔ ለራስ ኮንግራቹሌሽን ማለት ብትወድቂ ያው ባትወድቂ ልንገርሽ ይሄ ሾው ቢቆም ባይቆም እንዳቆም ያፍላነቴ ክታብ እንዲያ ነው ታሪኬ ሰካራም የሰፋው ብርጭቆ ነው ልኬ አንተ ግን እንዲያ ነክ ከከበረው መቅደስ ፈራጄ ቢሞላም ቀዳሽ ሁሉ አቂን እንደማያቅ በነጠላ ሽፋን ባለት ያዳፋኝ ሰማውን ሲቀደስ ከልቦና መንበር ቃልነት ይጠፋኝ እንደ መቅደላዊት ናርዶሴን አንግቼ በባባባ አረስክ ቀኝሴ ቀደጄ ዳግም ላልታደርሱ ብል ከመቅደስክ የጸጸቴን ደብዳባባይ በገላ ሳዘኝ እያየኝ አንድ እንዴት
በንጋታው ወደ ድሬዳዋ ነበር የተመለስኩት። እዚህ ምኖርበት አጋጣሚ ስላል ነበር። ከዛ ከአንድ ካስር ማምን ቀን በኋላ መሰለኝ ተደወለልኝ እና ለሁለተኛ ዙር እንድንዘጋጅ ከሱ ጠይቀ ያለፈ ስራ ተነገረን። ደስ ይል ነበር ሞመንቱ፣ ደስ ብሎኛል። ጠብቄም ነበር ደሞ ሌሎቹን ተወዳዳሪዎችም ደሞ ስላላዩዋቸው ይሁን አይደለም ኮንፊውዝድ ሆኜ ነበር። ማለት ሌሎቹን ባያቸው ምናልባት አልፋለሁ አላልፍም በኮንፊደንስ ይኖረኛል፣ ግን እንትን ስላላልኩኝ ተወዛግቤ ነበር። ሳልፍ በጣም ደስ ሳለኝ። ከዛ ለሁለተኛው ዙር ዝግጅት ሳረግ የምንትዋብን ስራ አገኘሁኝና እሱ ላይ ዝግጅት ማድረግ ጀመርኩኝ ማለት ነው። የሁለተኛው ዙር መጣን፣ ተጠራን፣ ቀኑ ደርሶ ተጠራና መጣን። ውይ ደስ ይል ነበር። የሁለተኛው ዙር ደግሞ ይበልጥ ፐርፌክት ነበር፣ አሪፍ ነበር። ባሰብኩት ልክ ሰርቼዋለሁ። ሁለተኛውን ዙር ደግሞ ፍርሃቱም ለቀቀኝ፣ የማውቀው ፊት ሆነ፣ ተላመድኩትኝ ምናምን ወይዘሩ ውስጥ ሆንኩኝና ተላመድኩኝ። ፍርሃቴን አስወግጄ ለስራው መጨነቅ ጀመርኩኝ ማለት ነው። ስራዬን ለፎከስ ሳደርግ አሪፍ ነገር መጣ ማለት የተዘጋጀሁበትን በደንብ ሰራሁት። ሁለተኛው ዙር ደግሞ ከጠበቅኩት በላይ ነበር። አስተያየቱ ደስ ይላል ምናምን፣ በቃ ኖ ኮሜንት ሆነ፣ ደስ የሚል አፕሪሺየት የሚያደርግ ደስ የሚል ውድድር ነበር። ሁለተኛውን ዙር ልወዳደር ከመጣሁ በኋላ ብዙም ሄጄ ድጋሚ ወደው ተመለስኩኝ። እዚሁ ሙቭ አረኩኝና አዲስ አበባ ገባሁኝ ማለት ነው። ትሬኒንጎችን መውሰድ ጀመርኩኝ። ዮብ ያመቻቸው እድል አለ ማለት ከውድድሩ ባለፈ ትሬኒንጎችን ፕሮዳክሽን ላይ፣ ትወና ላይ፣ የቲያትርም የፊልምም ስራዎች ላይ በደንብ ያመቻችልን ከስራም ትምህርት ማመቻችቶልናል እና በጣም የተቆጨኝ እንደው መሰለኝ ተቆጨኝ ማለት ወስኜ በዛን ወቅት ባለመምጣቴ ተቆጨኝ ማለት በጣም አሪፍ ብዙ ነገርም አምልጦኛል፣ ግን የደረስኩበት ደግሞ በጣም ፐርፌክት ነበረ። ስራዎችንም እየተሳተፍኩኝ ነው፣ ትምህርቱንም እየተማርኩኝ ነው እና አሪፍ ነገር ነው ማለት ማሂ ያመቻቸችልን እድል በገንዘብ ማይገኝ አሪፍ እድል ነው እና ስራዎችንም ሰዎችም ጓደኞችም አፍርቼበታለሁ። ምርጥ ምርጥ ጓደኞችንም አግኝቼበታለሁ። ደስ ይላል በጣም። የእግዜር አብነት ወንጌል መንገድ እንዲህ አስተማሩ፣ እንዲህ አስተማሩ። ወደ ለኛ ማፍቀር ጠላት መውደድ። ስለ አንቺ አላወራም። ዮብ ብዙ መከራ አብልቶናል። ልክ አንቺን ሳይ የሚሰማኝ ለአንቺ እድል ከሆነ ይሾ እንኳን እኔ ተሰቃየሁ። ዮብን ለማቁ ይሄ እንዲህ አይነት አቅም እንዲህ አይነት ችሎታ ብቻ እንኳን ይሄ ሾ ነው ኖረ። ይሄ ትልቅ አቅም ነው እውነት። ይሄ ሾ ዋጋ ተከፍሎበት እዚህ ጋር ደርሶ ለአንቺ መንገድ ከሆነ እኔ አምደን ማለት እግዚአብሔር ውለታውን የለፋሁበትን እንደከፈለኝ ነው የሚሰማኝ ለዚህ ሾ እና ኮንግራጁሌሽን። አንቺ ክስተት ነሽ። እግዚአብሔር እስከ መጨረሻው እንደዚህ እንዳማረብሽ ያዝልቅልሽ። አሁን ሶስተኛው ዙር ከፊታችን እየቀረበ ነው እና ሶስተኛው ዙር ደግሞ ትንሽ ያስፈራል። ምክንያቱም አንደኛና ሁለተኛ ዙር ላይ አሪፍ ኮመንት ነበር የተሰጠኝ። ከዛ ደግሞ የሚጠበቅ ነገር አለ፣ ደግሞ የተወዳዳሪዎቹ ኃይለኝነት አለ፣ እሱም ይከብዳል። ከዛ አንጻር ያስፈራል ሶስተኛው ዙር እና ወደ አራተኛው ዙር የሚያልፉ ልጆች ደግሞ በጣም ጥቂት ናቸው። ከነዛ ውስጥ ለመግባት ውድድር አይደል የዕለት ፐርፎርማንስ፣ የዕለት ፐርፎርማንስን የዕለት ኮንዲሽኔን ያው ከእግዚአብሔር ጋር እንዲያስተካክልልኝ እግዚአብሔርን መለመን፣ ከዛ ደግሞ ትሬኒንግ ላይ ወጠረክ
ታሪፍ ነገር ሰር ይዞ መገኘት ማለት በቃ የለት ፐርፎርማንስ ነው ወደድር ሁሉ ጊዜ የለት ፐርፎርማንስን አሪፍ ካልኩኝ ካረኩኝ ማላልፈበት ምንም ምክንያት የለም ብቻ የለት ፐርፎርማንስ እንዳይወርድ እሱን ብቻ ነው ማስበው ያው ሰው ነን አይደል እዚህ ድረስ እንደርስ የሆነም እናመሰግነው አካል አለ ማለት ማንነታችንን በመገንባት ሊሆን ይችላል በሁሉም መንገድ የሚያግዙን ሰዎች አሉ ከአምላክ በታች የተሰጡን ሰዎች አሉና መጀመሪያ ያው እናት ከነ ልጁ ክብርና ምስጋና ይግባቸው ቀድሚያ እነሱ ቦታውን ይሰዱትና ከዛ ባለፈ ደግሞ ምርጥ እናት አለች በጣም ምርጥ እናት ማለት ማንም ሰው እናቱን ይወዳል ግን የኔን እናት መጥላት የሚከብድ ይመስለኛል ማንም ሰው የሚከብደው ይመስለኛል ያን ያህል ምርጥ እናት አለች ጀግና እናት ያለባት ደፋ ቀና ብላ ያሳደገች እናት ነው በጣም አመሰግናታለሁ ስለ አባት ምንም ማውራት አልችልም ማለት ምንም በቃ ምንም ልልክ አልችልም ግን ቀድም እንዳልኩት እንደ ወንድም መከታ እንደ አባት ተቆጪ ገጻሽ የሆነ ወንድም አለ ይሄ ማለት ወጣትነት ብዙ ፈተና አለው በዛ ፈተና ውስጥ እንደጠነክር የሚያደርገኝ እሱ ነው በጣም አመሰግናለሁ ከዛ ባለፈ ደግሞ አክስቲን አለማመስገን አልችልም ኮንፈርት ዞን እንት ቢካለው በቃ ሲጀመር ሰፈር ውስጥ ራሱ እናትሽ ደህና ነች ከተባልኩኝ አክስቲን እንደምሆን አቃለሁ በቃ የሰፈር ሰው ራሱ እናትሽ ደህና ነች ይብሎ ታፈር ነው እንጂ ዘኒን አይደለም ሰላም የሚለኝ እና ያን ያህልው ሰፈር ውስጥ ራሱ በእናትነት ደረጃ የሚያቋት ማለት አዝላን ያሳደገችኝ እናቴ ስራ በመጥቶንበት ታይም ላይ ተቆጣጥራ ማሙላቀም ምናምን እና እሷንም አመሰግናለሁ በጣም እና አቢሲኒያ ነው መስገን አልችልም ማለት ያለኝን ነገር ትንሹ ነገር የሰጠኝ አቢሲኒያ ነውና የድሬዳዋ አቢሲኒያ የቲያትር ቡድን በጣም አመሰግናለሁ ጓደኞቼ ወዳቸዋለሁ በጣም በጣም ማለት አሪፍ ቦታ ደርሼ መነሼ እንደሆነ በኩራት እንደምናገር እርግጠኛ ነኝ አሪፍ ቦታ እንደምደርስ ከዛ አንፃር በጣም አመሰግናለሁ ጓደኞቼ እና ደግሞ አሁን አዲስ አበባ ታሪፍ ትምርት እንደማር ምናምን ከማሂም ከተሰጠኝ እድልም ጎን ለጎን ተሰርተክ ምናምን ስገባ እንደ ቤትክ ምታርፈበት ቤት ያስፈልጋል የትዬ ያክስቴ ልጅ ነች ከነ ቤተሰቦቿ በጣም ነው የማመሰግነው ምክንያቱም ማቴ ሰፖርት በጣም ትልቅ ሰፖርት ማለት ከልጆቿ እኩል ማረፊያ አዘጋጅታልኝ ቁርስም ሳራት በቃ ከባድ ነው እኮ እሱ ነገር በዚህ ህይወትና በዚህ ኑሮ እሱን አመቻችታልኝ አለችና በቃ ዘና ብዬ እንደማር ትምህርቴ ላይ ፎከስ እንዳረግ ስራዬ ላይ ፎከስ እንዳረግ በቃ ቤቴ እንዳለው ልክ እናቴ ቤት እንዳለው እንዲሰማኝ ደሞ ኖ ማለት የሚገባት ላይ ነው ያለችኝ እና እሷንም በጣም አመሰግናለሁ ከነ ቤተሰቦቿ ማሂን ሱራን አንቲዬን ፕሮፌሰርን አለማ መስገን አይቻልም አይደል በጣም አመሰግናለሁ ማለት የሚሰጡኝ አደራ የሚሰጡኝ ኮመንት ለሐሪፍ ሐሪፍ እንዳደርግ በቀጣይ የረዳኝ ነውና አመሰግናለሁ በቃ ህይወቴ ላይ አስተዋጽኦ ያላችሁ ጓደኞቼ ሁሉ አችሁንም አመሰግናለሁ ወዳችኋለሁ